السلام عليكم ورحمة الله وبركاته. ሁሉ ተማም፣ ሁሉ ፒስ፣ ሁሉ ኮሽ አልሐምዱሊላህ። እኔ ጋር ሁሉ ነገር ሰላም ነው ውዶች፣ ሁቦች። ይህ ፏኒ መልቲሚዲያ ነው። የምታውቁት ታካላችሁ፣ ታውቁት አላችሁ። የማታውቁት ደግሞ እስኪ ሳብስክራይብ አድርገን እንጀምር። ዛሬ በፏኒ መልቲሚዲያ አንድ ነገር ይዤላችሁ መጥቻለሁ። እናንተን ፈታ ሊያደርግ የሚችል እኔም ደግሞ አብሬያችሁ ከእናንተ ጋር ፈታ ልልባቸው የምችልባቸው ነገሮችን ይዤ መጥቻለሁ። ፏኒ መልቲሚዲያን ከዚህ በፊት የተከታተላችሁ ሰዎች፣ ቪዲዮዎችን ስትመለከቱ የነበራችሁ ሰዎች፣ ሳብስክራይበሮች፣ የፏኒ መልቲሚዲያ ቤተሰቦች ከዚህ በፊት ይለቀቁ የነበሩ ፕሮግራሞችን ታውቃችኋላችሁ። አንዳንድ አስተማሪ መልእክቶች ያዘሉ ቪዲዮዎች ነበሩ። በዛው ልክ እናንተን ዘና ሊያደርጉ የሚችሉ ለአንዳንድ ሰርጎች ደግሞ እጅጉን ሊያደምቁ የሚችሉ ቪዲዮዎችን እንዲሁም የሰርግ ዲዛይን ፎቶዎችን እና የካፕሎችን ፒኮች ይዘንተን ስናሳያችሁ እንደነበር ታስታውሳላችሁ። ከዛሬ ጀምሮ ደግሞ እነዛ ነገሮች እንዳሉ ሆኖ የተሻሉና እናንተን የበለጠ እውቀት ሊያስጨብጡ የሚችሉ ቻናሉን ስትጎበኙ ደግሞ በዛው ልክ ዘና ሊያደርጓችሁ የሚችሉ ቪዲዮዎችን እንደዚሁም የነሽዳ ላይሪክሶችን ከቨሮችን ኢንሻአላህ ይዘንላችሁ እንመጣለን። አሁንም እንዳትረሱ ቻናሉን ሼር አድርጉት። ቪዲዮውን ስታዩ የመጀመሪያችሁ የሆናችሁ ሰዎች ደግሞ ሰብስክራይብ ማድረጋችሁን በጭራሽ እንዳትረሱ። አሁን ሪአክሽን ቪዲዮን ይዤላችሁ የመጣሁት በፏኒ መልቲሚዲያ ሪአክሽን ቪዲዮ የመጀመሪያው ፓርት ነው። ማለትም ዛሬ ይዤላችሁ የመጣሁት ሐላል ሚምን አብዛኞቻችሁ በፌስቡክ ታቦታላችሁ። በሐላል ሚም ላይ የሚለቀቁ የነበሩ ፎቶዎች አንዳንድ ሚሞች ማለት ነው። እነዛ ሚሞች ምርጥ ምርጥ የሚባሉት ማለትም ዘና የሚያደርጉ የሆነ መልእክትም ያላቸው ማለት ነው። እነዛን ይዘንላችሁ መተናል። የተላኩልን ፒኮች አሉ። እነዛን ፒኮች አብረን እያየን ሪያክት እናደርጋለን። ኮስተር የሚያስብል ቦታ ላይ ኮስተር እንላለን። ግን በሚም ብዙዎቹ ሚም የተባለ ነገር ሁላ እኔ የሆነ ሰው ሁላ ሚም ላይ ትኩረት ማድረግ ሲጀምር ፌስቡክ ላይ ፖስቶች ሁላ ሚም ሲሆኑ መደበሪያ የሆነ የሚገባው ሚሞችን ለማየት ነበር። በጣም ፈታ ያደረጉኝ ነበር። የመጨረሻ እስቅ ነበር ምናምንና አሁን ደግሞ አብረን ለመሳቅ ያክል አብረንም ደግሞ አንዳንድ ነገሮችን ለማውራት ያክል ሚሞች ላይ ያሉ ነገሮችን መጥቻለሁ። አብረን ወደ ቪዲዮ ቪዲዮውን ግን ከመመልከታችሁ በፊት አንድ ደንብ አለ እዚህ ቤት። የቤቱ ህግ ነው፣ ላይክ ሳታደርጉ ቪዲዮ ማየት አይቻልም ማለት ነው። ላይክ አድርገን ቪዲዮ እናያለን። ስለ ፏኒ መልቲሚዲያ ብዙ አዳዲስ መልእክቶችን ያዘሉ ቪዲዮዎች ይዘንላችሁ እንመጣለን። ሳብስክራይብ ማድረጋችሁን ሼር ማድረጋችሁን በዛውም ሳይረሳ ማለት ነው። አሁን ረጀብ፣ ሻዕባን፣ ረመዳን። ረጀብ ላይ ሰውየው ይዘራል ማለት ነው። ሻዕባን ላይ ያቁጠቁጣል የተዘራው ነገር፣ ረመዳን ላይ አብቦ ይመለከታል። ልክ ነው። ማለትም ረመዳን በአማረ ሁኔታ ሰዎች እንደሚፈለገው ጾመው ረመዳን ወሩን በሚገባው መልኩ ተጠቅመው ሊያሳልፉ የሚችሉት ከረጀብ ጀምሮ ራሳቸውን ለረመዳን ዝግጁ ሲያደርጉ ነው። ሰሓቦች እንዴት ነበሩ? ማለትም ሰሓቦች ረመዳን 6 ወር ሲቀረው ጀምሮ ይዘጋጁ ነበር ለረመዳን ጾም አይደል? እንደ ኢማናቸው ቀድር ማለት ነው። ረጀብ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ብለውታል። ረጀብ የአላህ ወር ነው፣ ረመዳን ሻዕባን የኔ ነው፣ ረመዳን ደግሞ የተከታዮቼ ነው ብለዋል። ኢንሻአላህ ረጀብ እየመጣ ነው። 15 ቀን ነው ኦልሬዲ የቀረው፣ ከ15 ቀን በታች ማለት ነው። ኢንሻአላህ ለረጀብ ራሳችንን እናዘጋጅ ማለት ነው። ከረጀብ ጀምሮ ራሳችንን ማዘጋጀት የጀመረ እንደሆነ ረመዳን እንደሚገባው ጾሞ ከሚያሳልፉት እንሆናለን ኢንሻአላህ። ፎቶዋ በጣም ተመችታኛለች። ትልቅ መልእክት ያላት ፎቶ ናት። እናንተም እንደወደዳችኋት ተስፋ አደርጋለሁ። እስኪ ወደ ቀጣይ ፎቶ ደግሞ እንሂድ። እቺ ደግሞ ትንሽ ወጣ ትላለች። የኢትዮጵያ ፖሊሶች መታወቂያን ተቀብለው ለ17 ደቂቃ ካዩት በኋላ ስምህ ማን ነው? አይ ጥሩ ነው። ያጋጠመ ያውቋል። እኔ እንኳን አላጋጠመኝም፣ ግን እንደሚያደርጉ አስባለሁ። የምር ያደርጋሉ። እነሱ አያደርጉትም አይባልም፣ ያደርጋሉ። ትንሽ ፈታ አድርጎኛል ይሄ ቪዲዮ ደግሞ፣ ይሄ ፎቶ ደግሞ። ይሄ ደግሞ ትንሽ ሪአክት የጠረረው ሰው ሚም ይመስለኛል። በነቢላህ ኑህ አለይሂ ሰላም ዘመን እያለ ሚም የሚሰራው ልጅ ሪአክት ጠረረብኝ ምናምን እያለ ሲጮው ማለት ነው። አንድ 300 ዓመት በትዕግስት ተጠብቀ አንድ ኬ ይገባልሃል። ደስ ይላል። እድሜያቸው ረዥም ስለሆነ ምናምን ይመስለኛል። አንድ 300 ዓመት አላህ ብሩኩ። የዛሬ 3 ዓመት የአያቲ ቅድመ አያት ምናምን ነገር ነበር የነበሩት ማለት ነው። እና እነሱ እስካሁን በህይወት ኖረው ምናምን ማለት ነው። አስቡት፣ ያ በዛ ዘመን ሚም ባይኖርም ያው እዚህ ጋር ትንሽ ሚም እንትን ሪያክት የጠረረው ሰው አይነት ሚም ነው።
ትንሽ ፈታ ያስብላል መሰለኝ። እኔ ፈታ ብዬበታለሁ እንዳየሁት በላይ በጣም ነበር የሳኩት ነው። አሁን ድጋሚ ስላየሁት ብዙም ልስቅ አልቻልኩም። ምና ነው እንጂ የመጀመሪያቸው የሆነች ሰዎች እየሳቃችሁ እንደሆነ አስባለሁ። አሁን ላይ ተስፋ አደርጋለሁ። ዋው ይህ በጣም በጣም ትልቅ መልእክት ያለው ፎቶ ነው። ትልቅ ማለት ነው። ኢማሙ ሻፊዒ ብቻ ብዙ ብዙ ኢማሙ ሻፊዒ የተባሉ እሳቸው የተናገሯቸው ንግግሮች በብዙ ይወጣሉ። ማለትም ብዙ መልእክት ያላቸው ናቸው። ንግግሮቻቸው ግን ትንሽ ናቸው እና አርባ አሊምን በአንድ ማስረጃ አሸነፍኩ፣ ነገር ግን አንድ ጃሂልን በአርባ ማስረጃ ማሸነፍ አቃተኝ አሉ። ሀቅ ነው ወላሂ። ኢማሙ ማሊክም ያሉት ነገር አለ። አንተ ማለትም አሊም በምልክት የተረዳኝን ነገር ጃሂል አንድ ጊዜ በንግግር ይደጋግም አይረዳኝም ብለ የተናገረ ንግግር አለን። ኖርማሊ ሀሳቡ ከዛ ጋር ተመሳሳይ ነው እና አላህ የዒልም ስጠን ነው። ጃሂል አታርገን ማለትም ጅህልና አለማወቅ አይደለም። ኢልም የሌላቸው ሰዎች ነው አይደለም ጃሂል የሚባሉት። ማስተንተን የሚባለው ነገር የጠፋባቸው ሰዎች ናቸው። ዝም ብለው በስሜት የሚነዱ ሰዎች ናቸው ጃሂል የሚባሉት እንጂ አንዳንድ አሊፍንም ሳይቀሩ እኮ ብዙ የማስተንተን ደረጃ አላህ ብዙ ማስተዋልን የሰጣቸው ሰዎች አሉና አላህ ከተረዱት ያድርገን ነው ምለው። እዚህ ጋር በጣም ስለተመቸኝ ነው ብዙ አስቤ ነው ቦታውን ያስታወስኩት። በጣም ያምራል። አሁን ላይ ምናልፍ በዚህ እንደዚህ አይደለም መስጊዱ በዚህ ቅርጽ ላይ አይደለም ያለው። ምናልባት ለእድሳት ተብሎ ብዙ ነገሮች ተቀይረዋል። ይታደስ አይታደስ አላየሁትም በቅርብ ጊዜ። እስቲ ብቻ ኮሜንት ላይ የት መስጊድ እንደሆነ አስቀምጡልኝ እና ይህን የመለሱልኝን ሰው ጣይ ቪዲዮ ላይ ኮመንታችሁን ይዤ እቀርባለሁ እና እስኪ የት መስጊድ እንደሆነ አስቀምጡልኝ ኮመንት ላይ። ዋው አሁን ነው አጋጣሚ ቴሌግራም ላይ ተላከልኝ እና ረመዳን ኢዝ ኮሚንግ ይላል። እየመጣለን ነው እንግዲህ ረመዳን። ይህ ያላ ያድርሰን፣ ደርሰውም ከጾሙት ጾሙን ከተጠቀሙት ያድርገን። አሚን በሉ። ትልቅ ሰው ምርቃት አትቀበሉ? አሚን በሉ። ወላሂ የሚገርም ደዋ ነው። አላህ ብቻ ይቀበላል። የሚቀበለው አላህ ነው። እኛ ብቻ መጠየቅ ነው ከኛ የሚጠበቀው። አላህ በባሪያው ዱዓ ማድረግ ምን ያክል እንደሚደሰጥ ማለት ነው። እና በዱዓ እንረሳሳ ለማለት ያህል ነው። በዛው ፈታም እያል አንዳንዴ ቁም ነገር ጣል አደርጋለሁ። እንዲህ ነኝ፣ ትንሽ ግራም አጋባ አይነት ባህሪ አለኝ መሰለኝ። ማለትም የሆነ ቦታ ቁም ነገር ላይ ያለው ወደ ቀልድ ሊዞሩ ይችላል ነገሮች። ወሳኝ ቁም ነገሮች ላይ ግን ቀልድም ብዙም ጥሩ አይደለም። ግን ይሄ እነዚህ ወሳኝ ቁም ነገሮች ስለሆኑ ነው። እንቀጥል አይደል? ወላሂ ማለት ስጋዬ ተነስቶ በአጥንቴ ሊሄድ ማለት ነው ብሎ የተረጎመው ሰውዬ ግን እንዴት አባቱ አድርጎ ፈስሮት ነው? እኔ አሁንም ድረስ እንደዛ የሚሉ ሰዎች አጋጥሞኝ ነበር እና ለረጅም ጊዜ እኛም እንደዛ አድርገን ስናስብ ነበራል ይመስለኛል። አሁን ስንጠየቁላ ወላሂ ማለት ምን ማለት ነው ስንባል ስጋ ያልቆ በአጥንቴ ሊሄድ ማለት ነው እንል ነበር። ብቻ እንደዛ ብሎ ያስተማረ ሰውዬ አላህ ይሆነው። ግን ቤቲንግ ላይ ይሄ ፎቶ ደግሞ የሚያሳየው እስኪ ስለ ቤቲንግ ልትቆምር መምላት ስትጀምር ቢስሚላህ ስትል ሸይጣን ቢላይክ እስኪ ሸይጣንን ትልቅ እኮ ነው ወላሂ። የሀራም ገንዘብ ማለት ሀራም ገንዘብ ላይ የሚወጡ ሰዎች ማለት የማይወጡት የሆነ ነገር ውስጥ ነው የሚገቡት። ማለትም በሀራም የተገነባ ሰውነት፣ በሀራም የተለበሰ ልብስ ከዚያ በኋላ አላህ ጋር እንዴት ነው የምንገናኘው? ዱዓችንስ እንዴት ነው ሙስተጃብ የሚሆነው? ሰላታችንስ? እና መጠንቀቅ አለብን። እንደዚህ አይነት ነገሮች ሊሸውዱን አይገባም በጭራሽ ማለት ነው። በአሁኑ ሰዓት ያለን ወጣቶች፣ በተለይ ካምፓስ ላይ የምትማሩ ተማሪዎች ምናምን እንደዚህ አይነት ነገሮች በጭራሽ ሊሸውዷቸው አይገባም። ብቻ ስለ ቤቲንግ ምናምን ትንሽ ፈታም ያደርጋል፣ ግን በዛውም ልክ ቁም ነገር አለው። ሸይጣን ራሱ ይገረምብሃል ቢስሚላ ስትል ማለት ነው። እንቀጥል። እሺ እዚህ ጋር ደግሞ መጣ ሴቶችን ማለት ነው። ሴቶች ጋር በትክክል ሴቶችን የሚመለከት ፎቶ ነው። በዚህ ዘመን የሸሂድነት ምንዳ ሊያገኙ ከሚችሉ ሰዎች ውስጥ አንዷ ምህር ማትጠይቅ ሴት። ለምንድነው ማትጠይቀው? ይህ ምንም የሚያስቅፉ እንትን የለው። ለምንድነው ማትጠይቀው? ሀቋ ነው፣ ብትጠይቅ ይገባታል። ምናልባት የሰውየውን አቅም አይታ እንደ አቅሙ መጠየቋ ለምህር ብላ ብዙም ትኩረት ሰጥታ ሰውን አለማጨናነቋ ለእሷ ምናልባት ትልቅ ስብና ሊሆን ይችላል። ምህር አለመጠየቅ ግን ምንድን ነው? ይህን ያክል ደግሞ መርህ እንኳ ለእሷ ማድረግ ሳትችል ሴት ልጅ ስለማግባት ማሰብ ደግሞ ትንሽ ይከብዳል። ለእሷም ክብር ያስፈልጋታል አይደል? ስለዚህ ይህ ምናምን ሸሂድነት ምናምን ተብሎ የሚፖሰት አይመስለኝም። ይህን ያክል ለመውቀስም ብቻ አይደለም ግን እኔ ብዙም ያልተመቸኝና የማይስማማኝ ነገር ነው ይሄ።
አሁን ደግሞ ሀላል ሚሞች አንድ ማስታወቂያ ሰርተዋል። እስኪ ማስታወቂያቸውን እንመልከት። በጣም የተመቸኝ ነው። እንመልከት እስኪ። ውድ የሀላል ሚም አባላት ይላል። እሺ፣ ስርጭታችን አቋርጠን ወደ ኢትዮ ሰዓት። እሺ፣ ወደ ኢትዮ ሰዓት ልንገባ አንድ ቀን ስለቀረን ስልካችሁን ወደ ምስራቅ አቅጣጫ 57 ዲግሪ አዙራችሁ ሚሞችን በኤችዲ ጥራት መከታተል ትችላላችሁ። ዋው! ይህ አስጨበጭባል ትላለህ። ይህ ሚም የሰራው ሰው ግን ሪያክት ያንሰዋል ማለት ነው። የአንድ ሺኪ ምናምን በአንድ ደቂቃ ነው እንዲህ መግባት ያለበት እና በጣም የተመቸኝ ነው። እስኪ እንሞክረው እና ኤችዲ የሆነ የሆነ እናያለን። ብቻ ግን በጣም ሰከሳችሁም። እኚህ ሰውዬ ደግሞ ኢብን አልዓረቢ በጣም ወዳቸው ሰውዬ ማለት ነው። ስልክ የሌላ ዌል ፐፐር ናቸው። ዌል ፐፐር ናቸው። በጣም ነው ወዳቸው። ንግግራቸውን እያንዳንዱ ንግግራቸው ሀዲስ ወይ ቁርአን ነው። ከዛ አይወጣም ንግግራቸው። የሆነ ትልቅ መልእክት ያለው ነገር ነው የሚናገሩት ምናምን እና ድሪልስ ኤርቱሩልን የተከታተላችሁ ያላችሁ ሰዎች በደንብ ታውቋቸዋላችሁ ብዬ አስባለሁ። ታሪክ ላይም አሉ በደንብ ብዙ መጽሐፎችን፣ የታሪክ መጽሐፎችን በተለይ ስለ ቱርክ ላይ ተደርጎ የተጻፉ መጽሐፎችን ብትመለከቱ መሐመድ አሊ ቡርሃን የጻፋቸው ብዙ መጽሐፎች አሉ እና ከነዛ ውስጥም አሉ የእሳቸውን ስም ያገኘሁበትም አጋጣሚ ነበረ እና ኖርማሊ በቪዲዮ ወጥቶ ሳየው ደግሞ ሞር በጣም ደስ ብሎኛል። እና አታ ሀይባቸው ካራክተር ናቸው። ግን ካራክተር ሆኖ ራሱ ምን ያክል እኔ ራሱ በራሴ እስክገረም የወደድኳቸው በጣም ነው ደስ ያሉኝ። እና አንድ የተናገሯት ንግግር ነበረች እና እሷን ንግግር በፎቶ አድርገው አውጥቷት አይቼ እስኪ የቪዲዮ መጨረሻ ላርጋት ብዬ ነው። እና ልብ በኢማን ስትሞላ ወደ ቀጥተኛ መንገድ ትመራለች ይላሉ። ሀቅ ነው። ማለትም ለኸይር ነገር ሞተሩ ኢማን። ማለትም መኪና ያለ ነዳጅ እንደማይሄደው ሁላ እኛም ኸይር ስራ ያለ ኢማን አይገራለንም። አላህ ኢማን ይስጠን እያልን እንቀጥላለን። ብቻ ዛሬ እንደ ትላልቅ ሰዎች ዱዓ በዛሁባችሁ መሰለኝ። ብቻ አሜን ማለት እንዳትረሱ። እናንተም ለእኔ ዱዓ ማድረጋችሁን እንዳትረሱ። ቻናሉ እንግዲህ ዛሬ በሪአክሽን ቪዲዮ ፈዋድን ይዞ ከች ብሏል። ቪዲዮን ካያችሁ በኋላ ኮሜንት መስጠታችሁን ሳትረሱ፣ ሼር ማድረጋችሁን ሳትረሱ፣ ላይክ ማድረጋችሁን ሳትረሱ፣ ለቪዲዮ ለቻናሉ አዲስ የሆናችሁ ሰዎች ደግሞ ሳብስክራይብ ማድረጋችሁን ሳትረሱ። ኢንሻአላህ እንቀጥላለን። ሌሎች ፈታ ሊያደርጓችሁ የሚችሉ ቪዲዮዎችን እየሰራን እንቀጥላለን። ፈታ የሚያደርግ ብቻ አይደለም ትልቁም ነገር አዘል የሆኑ ፕሮግራሞችንም አስበናል። የሚሰሩ አሉ። እነሱን ይዘን እንመጣለን። በዛውም ልክ በኢትዮጵያ ላይ ብዙም ያልተለመዱ ማለትም በመንዙማ ላይ የተሰሩ፣ በእንጉርጉሮ ላይ የተሰሩ፣ በነሺዳ ላይ የተሰሩ ከቨር ማሻፖችን ይዘንላችሁ እንቀርባለን። እናንተ አሁንም ሳብስክራይብ ማድረጋችሁን ሼር ማድረጋችሁን አትርሱ። ሳብስክራይብ ያደረጋችሁ ሼር አድርጉና ሌሎች ሰዎችን ሳብስክራይብ አስደርጉ ማለት ነው። የዛሬ ቪዲዮን እዚህ ጋር ጨረስኩ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።